ዘንድሮ የኢቢኤስ ቴሌቪዥን በሚዲያ ፓርትነርነት በተሳተፈበት በአይሲቲ ኤክስፖ ተሳታፊና አወያይ የነበረው አዘጋጁ ሰለሞን ሙልጌታ ካሳ የሳይንስና ቴክኖሎጂ ሚኒስቴር የክብርና የእውቅና ሽልማት ለኢቢኤስ ቲክቶክ አዘጋጅ ከመስጠቱም በተጨማሪ የሳይንስና ቴክኖሎጂ አምባሳደር አድርጎታል። ተጨማሪውን ሰብረውን ጌሊል ቃል ተነግረናለች። በኢቢኤስ ቴሌቪዥን ከሚተላለፉና ተወዳጅ ከሆኑ ፕሮግራሞች መካከል አንዱ ነው ቲክቶክ። ይህ ፕሮግራም ለአምስት ዓመታት በተከታታይ ትኩረቱን ሳይንስና ቴክኖሎጂ ላይ በማድረግ የተለያዩ የእድሜ ክልል ውስጥ ያሉ ተመልካቾችን ለማፍራት በቅቷል። ታዲያ የዚህ ፕሮግራም አዘጋጅ የሆነውን ሰለሞን ሙልጌታ ካሳን የሳይንስና ቴክኖሎጂ ሚኒስትር የሳይንስና ቴክኖሎጂ አምባሳደር አድርጎታል። ከዚህ በተጨማሪም የክብርና የእውቅና ሽልማትም ሰጥቶታል። ለመሆኑ ይህንን ሽልማት እንዴት አገኘው? ሀገራችን አሁን ያለችበት የሳይንስና ቴክኖሎጂ ደረጃስ ምንድነው ስንል ሰለሞንን ጠየቀን። ማችም እኔ መስራቾ ከዚህ ሚኒስትር መስሪያ ቤት ጋር በጣም ይያዛ። ስለዚህ ያው የሁለቱ መስኮች አምባሳደር አድርገናል ብለው ቅና ሰጥተውኛል። በጣም ነው ደስ ያለኝ። አመሰግናለሁ። እግዚአብሔር ያክብርልኝ። በኢትዮጵያ ላይ የተንቀሳቀሰ ያለው ሂደት በዚህ በሁለቱ መስኮች በሳይንስና ቴክኖሎጂ በጣም ለውጣል። ዋናው የዚህ ጉዞ አመጣጤም ዲጂታል ኢትዮጵያ በሚል ኤክስፖ የተካሄደው ላይ ንግግር ለማድረግ ፓነል ዲስከሽን ለመምራት እና ለመሳሰሉት ነው። ስለዚህ እዛ ላይ ወጣቶች የሚሰሩትን ስራ በጣም ግሩም የሆነ ነገር አይቻሉ እና እንቅስቃሴው በጣም የተቀየረ ነው። በዚህ አመት ውስጥ እንኳን ያለው ነገር ሰው ቴክኖሎጂን ተጠቅሞ የግል ህይወቱን፣ የስራ ህይወቱን፣ የመንግስት አሰራሩን ለማቀላጠፍ ያለው ፍላጎት በጣም ተነሳስቷል እና ሁለት አመት ሶስት አመት በኋላ በጣም ከፍተኛ የሆነ የዲጂታል አብዮት እንደሚነሳ ነው የሚታየኝ። የሳይንስና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ እኛ መስራት የሚጠበቅብንን ስራ ኃላፊነቱን ወስዶ ለአምስት አመታት ሲሰራ የነበረ ስለሆነ ነው ዛሬ የእውቅናና የክብር ሽልማት እንዲሁም አምባሳደራችን ያደረግነው ብለዋል። ለአንድ ጤነኛ ሰውም ሆነ ማህበረሰብ ለአካባቢያችንም ጨምሮ የሚሆነውን ጥቅም የሚያዩበት ሰዎች የሚያውቁበት አውቀው ደግሞ ወደ ስራ የሚተረጉሙበት የሚዲያ ቻነል ያስፈልጋል ብለን እናምናለን። ስለዚህ እኛ በሳይንስና ቴክኖሎጂ ይህንን ከቅርብ ጊዜ በኋላ ምናልባት ይህንን ህጻናቶችን ለህጻናቶችም ለሁሉም ለትልቆችም የሚሆን ቻነል ይኖረናል። ግን ቀደም ብሎ ከዛሬ አምስት ዓመት ጀምሮ አቶ ሰለሞን ሙልጌታ በኢቢኤስ ላይ ባለው የቲክቶክ ሰፊ ስራ እየሰራ ነበር። እኛ ሁላችን የምንወደው በቃ ሳይንስ፣ አንድን ሰው ሳይንሱ የት እንደደረሰ፣ ቴክኖሎጂ የት እንደደረሰ፣ ከተቻለ ደግሞ ሰው ለወደፊቱ ምን ሊያደርግ እንደሚችል ሊያሳይ የሚችል ፕሮግራሞችን ሲያስተላልፍ ነበር። ስለዚህ የእኛን ስራ የሚሰራ አምባሳደራችን አድርገን ሁሌ እንቆጥረዋለን። የእኛን ስራ እኛ እንደ ተቋም፣ እንደ ማህበረሰብ፣ እንደ መንግስትም መስራት ያለብንን ነገር በተሻለ በጥሩ በሆነ መንገድ ሲሰራ ስለነበረ ለሱ እውቅና መስጠት ስለፈለግን የሳይንስና ቴክኖሎጂ ሚኒስቴር አምባሳደር አድርገን ሽልማት እውቅና ልንሰጠው ስለፈለግን ነው ያዘጋጀነው የዛሬን ፕሮግራም። በቅርቡም ከአሜሪካ ወጣ በማለት ከአዲስ አበባ የተለያዩ ዝግጅቶችን እያዘጋጀ እንደሆነና አሁን ያለውም ለውጥ ከፍተኛ መሆኑን ሰለሞን ነግሮናል። ከዚህ በተጨማሪም በሳይንስና ቴክኖሎጂ ላይ ትኩረቱን ያደረገ መጽሐፍ ለንባብ እንደሚያበቃ አጫውቶናል።